ህጋዊ የንግድ ፍቃድን ሽፋን በማድረግ የተሰረቁ ሞባይሎችን ሲገዛ የነበረው ግለሰብ በቁጥጥር ስር ዋለ ረዳ ሳጀን ፍጹም በቀለ የልደት ክፍለ ከተማ ፖሊስ መምሪያ ህብረተሰቡን በተለያዩ መንገድ የስርቆት ወንጀልን በመፈጸም ለምሬት እየዳረጉ በሚገኙ ግለሰቦች ላይ እየወሰደ ያለውን እርምጃ የቀጠለ ሲሆን በቅርቦ በተለምዶ ሿ የተባለውን ወንጀል የፈጸሙ አምስት ተጠርጣሪዎችን በቁጥጥር ስር መዋላቸው የሚታወስ ነው በዚሁ መነሻነት በልደታ ክፍለ ከተማ ወረዳ ስር ልዩ ቦታው ልደታ ህንጻ ተብሎ በሚጠረው አካባቢ ህጋዊ የንግድ ሽፋንን በመጠቀም የተሰረቁ የሞባይል ስልኮችን ሲገዛ የነበረ ግለሰብ ህብረተሰቡ በሰጠው ጥቆማ መነሻነት የተለያዩ ሞዴል ካላቸው ሞባይሎች ጋር ተይዞ ምርመራ እየተጣራበት እንደሚገኝ የባልቻ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን እውነት የያዘ ገልጸዋል የሞባይል ቤት ጥገና ቤት ውስጥ ከተለያዩ ተጠርጣሪዎች የተሰረቁ ሞባይሎችን እየገዛ የሸሽጋል በሚል በተሰጠን ከህብረተሰቡ ጥቆማ መሰረት የምርመራ መዝገባችንን አደራጅተን የፍርድ ቤት መበርበሪያ ትእዛዝ በማውጣት ከመኖሪያ ቤት ውስጥም የተለያዩ አገልግሎት የሰጡ ሞባይሎች ብዛታቸው አም3ስት የሆኑ ሞባይሎችን ከመኖሪያ ቤት ውስጥ በርብረን አውጥተን ወደ ፖሊስ ጣቢያ ይዘን መተናል በህጋዊ ንግድ ፍቃድ ሽፋን የተሰረቁ ንብረቶችን ከሌባ እየተቀበሉ የሚገዙና መልሰው ለህብረተሰቡ የሚሸጡ ግለሰቦች ከህግ ተጠያቂነት እንደማያመልጡ አውቀው ከድርጊታቸው ሊታቀቡ ይገባል የሞባይል ስልክ የተሰረቀበት ሰው በልደት አክፍለ ፖሊስ መምሪያ የባልቻ አካባቢ ፖሊስ ጣቢያ ድረስ በአካል ቀርቦ በመምረጥ መውሰድ እንደሚችል ሳጅን እውነቱ ያዜ ገልጸዋል እነዚህም ሞባይሎች ባለቤት ለማግኘት ግን እኛ አስፈላጊውን ጥረት እያደረግን ነው ይህን ጥረት ለማድረግ ደግሞ ከሚለቀቀው ሚዲያም ላይ ሆነ በሚዲያ እየተከታተሉ መጥተው ስልካቸውን እየመረጡ ና ቃላቸውን እየሰጡ ወንጀለኛውም ወደ የሚመለከተው አካል ቅጣቱን የሚያገኝበትን ነገር ቢፈጠር አሪፍ ነው ብዬ ነው ማሰብ